የሚነደውን እሳት ከማጥፋት ቤንዚን ማርከፍከፍን የመረጡ አሁንም ወደ ጦርነቱ አውድማ መሰስ ብለው እየገቡ ይገኛሉ። አሜሪካ ፊሽካውን በነፋች ማግስት ቱርክም ትንቅሳቅሳለች። ጦሯን ይዛ የኢትዮጵያ ፍንጫ ስር ገብታለች። የቱርክ ሰሞንኛ አካሄድና ለሶማሊያ አለሁልሽ ማለቷ ከምን መነጨም? በመረጃ ሰዓታችን የምናነሳውና የመረጃ ክፍለ ጊዜያችን የሚያጠነጥንበት አበይት ርዕሰ ጉዳይ ሲሆን ከዚህ ባሻገር አሜሪካንም ሶማሊያን በጥብቅ እያስጠነቀቀቻት ትገኛለች። የጦርነቱ እሳት ከተለኮሰ አንዴ መመለሻው የለምና ደጋግማችሁ አስቡበት የሚል ማስጠንቀቂያ ከወደ አሜሪካ ተሰምቷል። አሜሪካ ከማን ወገን ወገነች? አሜሪካ ራሷን ማግለልንስ ለምን መረጠች? አሁንም ጉዳዩ እያነጋገረ ቀጥሏል። ይህ በዚህ መልኩ በቀጠለበት በአሁኑ ወቅት ላይ ኢትዮጵያ ያልታሰበ ስራ ሰርታለች። አደገኛው የኢትዮጵያ የቤት ስራ ወደ ቻይና ቤጂንግ ያቀና ሆኗል። የኢትዮጵያ ወታደራዊ ስምምነትና ፊልድ ማርሻሉ ከቤጂንግ ይዘው የተመለሱት ታላቁ የምስራች ለቀጠናው ሌላ የራስ ምታት ሆኗል። በዝርዝር እንቃኘዋለን። አሜሪካ አንድ ሀቅ አምናለች። በዚህ ወቅት ላይ ከመቼውም ጊዜ በላይ ፑቲንን ማሸነፍ ቀርቶ መጋፋት የማንችልበት ደረጃ ላይ ደርሰናል ያለችው አሜሪካ የሩሲያ ዩክሬን ጦርነት ሩሲያን ከማዳከም ይልቅ የበለጠ ጡንቿን አፈርጥሟታል ሲሉ በአደባባይ ተናዘዋል። ይህ ለምን ተባለም? የዛሬው ዓለም አቀፍ ጉዳያችን የምስራቅ አፍሪካ ትኩሳትን መነሻ በማድረግ እስከ አሜሪካና እንዲሁም ምስራቅና ምዕራብ አውሮፓ የተሻገሩትን ትኩስና አንገብጋቢ የዓለም አጀንዳዎችን እየቃኘ ይዘልቃል። ሰላም ጤናና ፍቅር በያላችሁበት ይሁን። ይህ አዲስ ዴይሊ ኒውስ የዩቲዩብ ቻናል ነው። ከላይ በመግቢያችን ያነሳሳናቸውን የዓለም ትኩሳቶችን በስፋትና በዝርዝር የምንቃኝበት ሰዓት ላይ ደርሰናል። እስከ ፍጻሜው አብሮነታችሁ ከኛ ጋር እንዲሆን በአክብሮት ስንጋብዛችሁ፣ በቅድሚያ ለቻናሉ አዲስ ከሆኑ ቻናሉን ሰብስክራይብ ያድርጉ። ቪዲዮን ላይክ፣ ሼር በማድረግ ሀሳብ አስተያየቶትን በሀሳብ መስጫ ሳጥናችን ላይ በማስፈርም አብሮነታችሁን ከኛ ጋር እንድታደርጉ የጋበዝን፣ ወደ ዝርዝሮቹ ተሻገርን። ከቅርብ ጊዜያት ወዲህ ምስራቅ አፍሪካ ላይ የተለኮሰው እሳት እየተቀጣጠለና እየተጋጋመ ይገኛል። እዚህ እሳት ላይ ውሃ ከመጨመር ቤንዚን ማርከፍከፍን የመረጡ የሚመስሉት ሀያላኑም ቢሆን አሁንም እየተቀላቀሉበት ይገኛሉ። ግብፅም እፎይታና ፋይታን ከማግኘት ይልቅ ይህኑ ሂደት የምታስቀጥልበትን መንገድ ከዚያም ከዚህም እያፈላለገች እንደምትገኝ በገሃድ በአደባባይ ታይቷል። የቱርክ ሰሞንኛ አካሄድም መንገዱን የለየ ቁርጡንም ያሳወቀ ተብሎ እንዲታሰብና እንዲታመን እያደረገ ይገኛል። ይህኑ የጎረቤት ትኩሳት ያዝ አድርገን ወደ አውሮፓ ጉዳዮቻችን እንሻገርና የዓለም ትኩሳትን የተመለከተውን እናስቀድም። ከቅርብ ጊዜያት ወዲህ ሩሲያን ለማዳከም በሚል በዩክሬን በኩል ጦርነት የከፈቱት እና አሜሪካና የእርሷ ተከታዮቹ ምዕራባውያን እንዳሰቡት እንዳልሆነላቸው በጋር ታይቷል። የሩሲያ ዩክሬን ጦርነት ሩሲያን ከማዳከም ይልቅ የበለጠ አፈርጥሟታል፣ አቅሟንም ከፍ እንድታደርግ ምክንያት ሆኗታል የሚለው የአሜሪካ ኑዛዜ የዚህ ማሳያ ሆኗል። የአሜሪካ አየር ኃይል አዛዥ ሩሲያ የረዥም ጊዜ ዋሽንግተን ተገዳዳሪ ሀገር ትሆናለች ብለው የሩሲያ ጦር ከዩክሬን ጦርነት በፊት ከነበረው የበለጠ ጠንካራ ሆኖ መገኘቱን ገልጿል። የዓለማችን ቁጥር አንድ ልዕለ ኃያል ሀገር የሆነችው አሜሪካ የሩሲያ ጦር አሁን ላይ ጠንካራ እንደሆነ ተናዛለች። በአሜሪካ አየር ኃይል የአውሮፓና የአፍሪካ ዋና አዛዥ ጀነራል ጄምስ ሴከር እንደተናገሩት ከሆነ የሩሲያ ጦር ከዩክሬን ጦርነት በፊት ከነበረው የበለጠ ጠንካራ እንደሆነ አንስተዋል። ጀነራል ጄምስ እንደተናገሩት ከሆነ በዓመታዊ የአየር ኃይልና ጠፈር ሳይንስ ጉባኤ ላይ ተገኝተው ያደረጉት ንግግር የሩሲያ ጦር አሁን ላይ ከነ ጥንካሬው እንደሆነ ገልጸዋል። ከ100 በላይ የሩሲያ አውሮፕላኖች በዩክሬን ተመተዋል ቢባልም አሁንም የሩሲያ ጦር ጠንካራ ነው ያሉት አዛዡ ሩሲያ የአሜሪካ የረዥም ጊዜ ተገዳዳሪ ሀገር ትሆናለች ሲሉም ተደምጧል። የአሜሪካ ድምጽ ሬዲዮ እንደዘገበው ከሆነ በዩክሬን ጦርነት ምክንያት ሩሲያ 350 ሺህ ያክል ወታደሮችን በሞትና በአካል ጉዳት አጥታለች። የሩሲያው ፕሬዝዳንት ቭላድሚር ፑቲን 180 ሺህ አዲስ ወታደሮች ጦሩን እንዲቀላቀሉ የሚያደርግ ህግ መፈረማቸውን ተከትሎ ሞስኮ በአጠቃላይ ያላት ጦር ወደ 1.5 ቢሊዮን እንዲያድግ ምክንያት ይሆናል። ሩሲያ ከቻይና በመቀጠል ግዙፍ ጦር ያላት ሁለተኛው የዓለማችን ሀገር እንደሆነች መረጃውም ያመላክታል። ጀምስ አክለው እንደሚገልጹት ከሆነ አሜሪካ እጅግ ውድ የሆኑ የስለላና የደህንነት አውሮፕላኖች መጠቀም ልታቆም እንደሚገባ ያሳሰቡ ሲሆን ከ10 ሺህ እስከ 20 ሺህ ዶላር የሚያወጡ ሰው አልባ ድሮኖች ከመጠቀም ርካሽና የተሻለ መረጃ ሊሰጡ በሚችሉ ድሮኖች መቀየር ይገባል ብለዋል። አፍሪኮም የተሰኘው የአሜሪካ አየር ኃይል ዋና ማዘዣ ለስለላና ደህንነት ስራዎች
40 ሚሊዮን ዶላር የሚያወጣ ሰው አልባ አውሮፕላን ሲጠቀም እንደነበር ግን አዋጭ እንዳልሆነ ጀነራሉ ጠቁመዋል። ጀነራል ጀምስ አክለው በዩክሬን ጦርነት ወቅት ውድ ያልሆነ ስለላና ወታደራዊ አገልግሎት የሚሰጡ ሰው አልባ አውሮፕላኖች ተሞክረው ውጤታማ እየሆኑ በመሆናቸው አሜሪካም ይህን ልትጠቀም እንደሚገባ እንዳሳሰቡ በመረጃው ተጠቅሷል። ወደ ምስራቅ አፍሪካ ጉዳይ መለስ ስንል ቱርክ ከቅርብ ጊዜያት ወዲህ የኢትዮጵያ ተቃራኒ መስመር ላይ የቆመች መስላለች። ጦሯን በተጠናከረ መልኩ የሶማሊያን ባህር ክልል ለመጠበቅ በሚል በቀጣይ ወር የጦር መርከቧን ልትልክ እንደምትችል መግለጿ የዚህ ማሳያ ሆኗል። ቱርክ በመዲናዋ አንካራ በ6 ሚሊዮን ዶላር ለሶማሊያ ኤምባሲ ለመገንባት በእንቅስቃሴ ላይ መሆኗም በተገለጸበት በዚህ ወቅት ላይ ጦሯን የባህር ክልል ጥበቃ በሚል ልታሰማራ እንደሆነ ተሰምቷል። ቱርክ የሶማሊያን የባህር ክልል ከውጭ ከሚሰነዘር ስጋት ለመከላከል በመጪ ወር የጦር መርከብ ቦቿን በአካባቢው ልታሰማራ እንደሆነም ታውቋል። በተያዘው የፈረንጆች ዓመት መጀመሪያ የመከላከያ ስምምነት የተፈራረሙት ሞቃዲሾና አንካራ በሁለትዮሽና ደህንነት ጉዳዮች ላይ በትብብር ለመስራት ውሳኔ ላይ ደርሰዋል። ቱርክ በቀጣይ ወደ ሶማሊያ የባህር ክልል ታሰማራለች የተባለው የባህር ኃይልም የዚህ የመከላከያ ስምምነት አንዱ አካል ተብሏል። ወደ ቀጠናው የሚመጡት ሁለት አይነት መርከቦች ሲሆኑ አንደኛው አንካራ በአካባቢው ለምታደርገው የነዳጅ ማውጣት እንቅስቃሴ የሚያገዝ ሲሆን፣ ሌሎች ደግሞ የሶማሊያን የባህር ክልልና የነዳጅ አውጪ ቡድን የሚጠብቁ ናቸው ተብሏል። ቱርክ በሶማሊያ የሚሳኤልና የጠፈር ሮኬት መሞከሪያ ጣቢያ ልትገነባ እንደምትችል ተገልጿል። የቱርኩ የኤነርጂ ሚኒስትር ባሳለፍነው ሳምንት ለሀገሪቱ መገናኛ ብዙሃን እንደተናገሩት ከሆነ ተርኪሽ ፔትሮሊየም የተባለው ኩባንያ እያንዳንዳቸው 5000 ኪሎ ሜትር ስኩዌር በሚሸፍኑ ሶስት አካባቢዎች ላይ የነዳጅ ፍለጋ እንዲያደርግ በሶማሊያ ፍቃድ ሰጥቶታል። ሀገራቱ በገቡበት ስምምነት መሰረት እንደሚገኙ የነዳጅ መጠኑ ለመከፋፈልና ላስፈልጋቸው አካል መሸጥ እንደሚችሉ ጠቅሷል። ይህን ተከትሎ ሁለት መካከለኛ የውጊያ መርከቦች እና ሌሎች ቁጥራቸው በውል ያልታወቀ አጋዥ መርከቦች አካባቢው ለመቃኘት ወደ ስፍራው እንደሚያቀኑ ሚድል ኢስት አይ ዘግቧል። ከጥቅምት ወር ጀምሮ እንደሚሰሩ የተነገረላቸው እነዚህ መርከቦች ከባህር ኃይል ሽፍቶች እንዲሁም ከምድር ሊሰነዘር የሚችል የትኛውንም ጥቃት የመመከትና የቅኝት አገልግሎት በበቂ ሁኔታ መፈጸም የሚያስችል አቅም አላቸው ተብሏል። ከሶማሊያ ጋር ትብብሯን ያጠናከረች የምትገኘው ቱርክ በመዲናው አንካራ በ6 ሚሊዮን ዶላር ለሶማሊያ ኤምባሲ ለመገንባት በእንቅስቃሴ ላይ እንደምትገኝ ታውቋል። ኢትዮጵያ ከሶማሊላንድ ጋር በወደብ ጉዳይ የተፈራረመችው የመግባቢያ ስምምነት ተከትሎ ሞቃዲሾና አንካራ የመከላከያና ኢኮኖሚያዊ ትብብር ስምምነት መፈጸማቸው ለምን እያስባለ ይገኛል። አንካራ በሶማሊላንድ ወደብ ምክንያት ቅራኔ ውስጥ የሚገኙትን አዲስ አበባና ሞቃዲሾ ለማሸማገል ሁለት ያልተሳኩ ጥረቶችን ማድረጓ የማይዘነጋ ነው። ይህ በእንዲህ እንዳለ በሶማሊያ ዩናይትድ ስቴትስ አምባሳደር ሪቻርድ ራይሊ በቃለ ምልልስ ወቅት ላይ አንድ ጉዳይ አንስተዋል። በምስራቅ አፍሪካዊት ሀገር እየተጋፈጡ ያሉ ዲፕሎማሲያዊ ጥረቶችና የጸጥታ ፈተናዎች አሜሪካን በእጅጉ እንደሚያሳስብ ገልጿል። እኚህ ሰው አሜሪካ በሶማሊያና በኢትዮጵያ መካከል ያለውን አለመግባባት ሰላማዊ ዲፕሎማሲያዊ መፍትሄ ለማግኘት የሚደረገውን ጥረት ታበረታታለች ሲሉ ተደመጡ። ከሶማሊያ ከተገነጠለችው ሶማሊላንድ ግዛት ጋር የመግባቢያ ስምምነት በተፈራረመችበት ወቅት ላይ ውዝግብ ውስጥ መግባታቸው ይታወሳል። ሶማሊያ ሉዓላዊነቷን የሚዳፈር ነው ብላ የምትገልጸው ይህ ስምምነት አሁንም ቢሆን ቁጣውን እንደቀጠለ ነው። ስምምነቱ ኢትዮጵያ በሶማሊላንድ የቀይ ባህር ዳርቻ ላይ ሰፊ የሊዝ መብት የሚሰጣት ይሆናል። በሞቃዲሾ የሚገኘው የአሜሪካ ኤምባሲ የሹመት ደብዳቤያቸውን በቅርቡ የሚያስገቡትና በወርሃ ግንቦት ስራቸውን ይጀምራሉ ተብለው የሚነገርላቸው አምባሳደር ራይሊ አሜሪካ ሰላማዊ ውሳኔዎችን ለማፈላለግና የሶማሊያ መንግስት ሽብርተኝነትን መዋጋት ረገድ ድጋፍ ለማድረግ ቁርጠኝነት አላት ብለዋል። ለዚህ ወቅታዊ ሁኔታ ዲፕሎማሲ መፍትሄ መኖሩን ለማረጋገጥ በትብብር እየሰራን እንገኛለን ብለዋል። በሶማሊላንድና በኢትዮጵያ መካከል በዚህ የመግባባት ስምምነት የተፈጠረው ክስተት አሳዛኝ ያሉ ሲሆን በጣም የሚያናጋና የተጀመረውንም ሰላም የሚያደፈርስ ነው ብለዋል። በእርግጥ እውቅና ስለሌለው በዲፕሎማሲ መንገድ ለመፍታት እየሞከረ ነው ብለዋል። የሶማሊያ ቁልፍ አጋር የሆነችው ቱርክ በጎረቤት ሀገራት መካከል የተፈጠረውን አለመግባባት ለመፍታት ጥረት ስታደርግ ብትቆይም በአንካራ ያለ ስምምነት የተጠናቀቁት ሁለት ያክል ድርድሮች አሁንም ቢሆን ተስፋ ሰጪ ናቸው ለማሰብ አዳጋች ነው። በስብሰባው ላይ ሀገራቸውን የወከሉት የኢትዮጵያና የሶማሊያ የውጭ ጉዳይ ሚኒስትሮች በቀጥታ ውይይት አላደረጉም። የቱርክ የውጭ ጉዳይ ሚኒስትር መካከላቸው እንደነበሩም ተነስቷል። የቱርኩ የውጭ ጉዳይ ሚኒስትር ሀካን ፊዳን በወቅቱ የተካሄዱትን ንግግሮች ታማኝ፣ ቅንና ወደፊት የሚመለከቱ ሲሉ ገልጸውታል። በድርድሩ ላይ የተሳተፉት የሶማሊያ የፕላንና የዓለም አቀፍ ትብብር ሚኒስትር አብዲ አይቴን ሁለቱ ወገኖች የተስማሙበት ብቸኛው ነገር መስከረም 17 እንደገና እንዲሰበሰብ ነበር፣ እሱም አልሆንም ብለዋል። ዋናው ጉዳይ ኢትዮጵያ ከሶማሊላንድ ጋር የተደረሰውን የመግባቢያ ስምምነት ለመሻር እምቢ ማለቷ አሁንም ቢሆን ሶማሊያ በሄደችበት አቋም እንድትጸና ያደርጋታል ብለዋል። እናም ኢትዮጵያ ከስምምነቱ ላለመውጣት አቋሟን አጽንታ ከቀጠለች ከሁለቱ ሀገራት ውይይት አንዳች ፍሬ ይገኛል ብሎ ማሰብ አዳጋች ነው ተብሏል። በዚህ ዓመት መጀመሪያ ላይ ከአሜሪካ ድምጽ ሬዲዮ ጋር የተነጋገሩት ሌላኛው ተንታኝ መቀመጫውን ዋሽንግተን ዲሲ ያደረገው የስትራቴጂክና ዓለም አቀፍ ጥናት ማዕከል ተመራማሪ የሆኑት ካሜሮን ሁድሰን ዩናይትድ ስቴትስ በተረጋጋው አካባቢ ያለውን ውጥረት ለማርገብ ያላትን ቁርጠኛነትና ችሎታም ጥያቄ አንስተውበት
ይገኙበታል። ምንም እንኳን በቱርክ ውስጥ የከሶስተኛ ዙር ድርድር መፍትሄ ሊመጣ እንደሚችል ተስፋ አለኝ ሲሉም አያይዘው አንስተዋል። ያም ሆኖ ግን በግብጽና በኢትዮጵያ መካከል እየጨመረ የመጣው የናይል ውሃ ግጭት ወደ ሶማሊያ እየፈሰሰ ይገኛል። ኢትዮጵያ በሶማሊላንድ እውቅና ለመስጠትና ይዞታዋን ለመመስረት እርምጃዎችን ስትወስድ፣ ግብጽ በሶማሊያ ወታደራዊ ሚናውን እያጠናከረች ትገኛለች። በታላቁ የኢትዮጵያ ህዳሴ ግድብ የግብጽና የኢትዮጵያ ጦርነት ወይም ደግሞ የውክልና ጦርነት በታላቁ ህዳሴ ግድብ ምክንያት ግብጽና ኢትዮጵያ ወደ ውክልና ጦርነት ወይም ፕሮክሲ ዋር ሊገቡ የሚችሉ ስጋቶችም እየተጫሩ ይገኛሉ። በአፍሪካ ቀንድ ያለውን የግብጽና ኢትዮጵያ ፉክክር እንደ ኢትዮጵያው ጠቅላይ ሚኒስትር ዶክተር አብይ አህመድ ያሉ መሪዎች ዓላማ የሶማሊያና የሶማሊላንድ ስትራቴጂካዊ ሚና እንዲሁም የቀጠናው ዋና ዋና ተዋናዮች ቱርክና የተባበሩት አረብ ኤሚሬትስ ሀገራትን ተሳትፎ በጂኦፖለቲካዊ አካሄድ ከታየ አሁንም ቢሆን ብዙ የቤት ስራዎችና የአሰላለፍ ለውጦችን ሊያመጣ ይችላል ተብሎ እየታሰበ ይገኛል። ሶማሊያ ከቱርክ እስከ ግብጽ ብሎም ደግሞ ሌሎች አቅሜን ያጠናክሩኛል የምትላቸውን እርምጃዎች ብትሄድም ኢትዮጵያም ወሳኝ የተባለ ወታደራዊ ትብብሯን ለማሳደግ ከቻይና ጋር በወረቀት ያኖረችው ስምምነት ሌላ የቤት ስራ ሆኖባታል። የኢትዮጵያ መከላከያ ሰራዊት ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ የሚመራው የኢትዮጵያ ከፍተኛ ወታደራዊ ልዑክ በ11ኛው የቤጂንግ ዣንግሻን ፎረም ላይ በተሳተፈበት ወቅት ላይ ይህ ስምምነት እንደተፈጸመ ታውቋል። 11ኛው የቤጂንግ ዣንግ ፎረም ከ100 በላይ ሀገራትና ድርጅቶች የተሳተፉበት ሲሆን ሰላም ለጋራ ተጠቃሚነት በሚል መሪ ቃል እየተከበረ ይገኛል። በዝግጅቱ ዓለም አቀፍ ደህንነት፣ በቀጠናዊ መረጋጋትና መከላከያ አዳዲስ ቴክኖሎጂዎች ላይ ወሳኝ ውይይቶች ተካሂደዋል። ከመድረኩ ጎን ለጎን ፊልድ ማርሻል ብርሃኑ ጁላ ከቻይና ማዕከላዊ ወታደራዊ ኮሚሽን አባልና ከቻይና ማዕከላዊ ወታደራዊ ኮሚሽን የጋራ ስታፍ ዲፓርትመንት ዋና ኤታማዦር ሹም ጀነራል ሊዮ ዢንሊ ጋር ተወያይተዋል። በውይይቱ ወቅትም ሁለቱ ወገኖች በአምስተኛው ትውልድ ጦርነት ወይም ደግሞ 5G ዋር፣ በቴክኖሎጂ ሽግግር፣ ወታደራዊ መሳሪያዎችና በወታደራዊ አቅም ግንባታ ዘርፎች በጋራ ለመስራት ስምምነት ላይ የደረሱ ሲሆኑ ፊልድ ማርሻል ብርሃኑ ጁላና የቻይናው አቻቸው የመግባቢያ ስምምነት ሰነድን ተፈራርመዋል። ከፍተኛ ወታደራዊ መኮንኖችም ሁለትዮሽ ወታደራዊ ትብብርን ወደ አዲስ ከፍታ ለማድረስ ቃል መግባታቸው ታውቋል። ወደ ቤተሰቦቻችን ለዛሬ ያዘጋጀናቸው ዓለም አቀፍ ትኩሳቶችና የዓለምን ፖለቲካዊ ውጥረትና አካሄድ የቃኘንበት የመረጃ ሰዓታችን እዚህ ጋር ያበቃል። ለቻናሉ አዲስ ከሆኑ በድጋሚ ቻናሉን ሰብስክራይብ ያድርጉ። ቪዲዮን ላይክ፣ ሼር በማድረግ እንዲሁም ደግሞ ሀሳብ አስተያየቶትን በማጋራት አብሮነትዎን እንዲያሳዩ በአክብሮት የጋበዝን የዛሬውን እዚህ ጋር በቃን። መልካም ጊዜ።